ሰላም ሰላም ውድ የኢትዮፕ ቻናል ተከታዮች እንዲሁም ደግሞ የፌስቡክ ጓደኞቼ ሰላም ታይ ባያላችሁበት የደረሳችሁ ዛሬ አጠር ያለች መልእክት ማስተላለፍ ፈልጋለሁ ይህን ሰሞን እየተናፈሰ ወይም ደግሞ እየተቀባበለ ህዝቡ እየተቀባበለ ያለው ነገር አይቻለውና አንድ ነገር በዘፋኙ በዲሽታ ጊና ነው ሁለተኛው ነገር ደግሞ ወጣቱ በአሁኑ ሰዓት ላይ እንዳይነሳ ለማድረግ የተደረገ ያለው ነገር ነው ማለት ነው እኔ እንደኔ እንደኔ ደግሞ አስተያየት መስጠት ፈልጋለሁ ያሰብኩትን ወይም ደግሞ እንዲህ ቢሆን ብዬ የምለውን ነገር ነው ማቅረብ ፈልገው እና እኔ እንደኔ እንደኔ ማለት ነው ምክንያቱም እስከዚህ ሰዓት ድረስ ማለት ነው እስከዚህ ሰዓቷ ድረስ እጃችንን አጣጥፈን ተቀምጠን ሁሉን ነገራችንን ለመንግስት ሰተን ነበረ ስለዚህ ምንም አይነት መፍትሄ አላየንም ሁሉም ዜጎቻችን እየሞቱ ሁሉም እየተፈናቀሉ ነው ያለ ነው ያሉት ማለት ነው ምንም ለውጥ የለውም ወጣቱ ቁጭ ብሎ ጥጉን ይዞ ነበር እስከ ዛሬ ጣልቃ ሳይገባ እያየ የነበረው ምክንያቱም ጣልቃ መግባት በመንግስት ጣልቃ መግባት ስላልፈለገ ነበር አሁን ላይ ግን በመጨረሻ ላይ ግን ይህን ያክል ጊዜ ጠበቅን ጠበቅን ለውጥ የለም እንደውም ከነገ ከዛሬ ነገ ይሻላል እየተባለ ይስተካከላል ይሻሻላል የሚባለው ነገር ዘበት ሆኖ ጭራሽ ማለት ነው ህዝቡ በአሁኑ ሰዓት እንኳ ቆርጦ እንኳ እንዳይነሳ እየተደረገ ያለው ማለት ነው እስከ ዛሬ ድረስ ጠብቀናልኝ እኔ ብችልም ደስ ይለኛል እስከ ዛሬ ድረስ ጠብቀናል ከመንግስትም ቢሆን የተሻለቀን ያመጣል እንዲሁም ደግሞ ጦርነቱም ሁሉም ነገር ይቆማል ብለን አስብን ነበረ ግን ከዛሬ ነገ ይሻላል ብለን ያሰብነው ከዛሬ ነገ የባሰ ነው እንደውም የመጣው እስካሁን ምንም አይነት ለውጥ የለም ማለት ነው ስለዚህ እንግዲህ ከቀን ወደ ቀን ዜጎቻችን እየሞቱ ዜጎቻችን እየተራቡ እየተጠሙ እየተራቆቱ እንዲሁም ደግሞ እየተሰደዱ እየተተናቀሉ የትውልድ ቀያቸውን ደግሞ ያደጉበትን አርሰው የሚኖሩባትን ያችን ቦታ ጥለው እየወጡ ነው ያሉት ማለት ነው እያየን ያለ ነው ይሄ ነው ይሄ እስከ መቼ ነው እንግዲህ ከሶስት ከአራት ዓመት ከአራት ወር በላይ ሆኖት አለኝ እስካሁንም ምንም ለውጥ የለም ማለት ነው ስለዚህ አሁን ላይ ኔ ወጣቱ እያደረገ ያለው ነገር ስለ ሀገሩ መነሳቱ እኔ በጣም ነው የምደግፈው በጣም ነው ምደግፈው ማለት ነው ምክንያቱም እዚ ጋር በመንግስትም ደረጃ ምንም የተሻለ ነገር አላየን በሌሎችም እንዲሁ ማለት ነው ነገሮቹ እየቀጠሉ ነው ያሉት ስለዚህ አሁን ላይ ወጣቱ ኢትዮጵያን ከማፍረስ የሚያድናት ከሆነ እኔ አሁኑ ይነሳ ወጣቱ ነው ብዬ የምለው ምክንያቱም በፊት የነበረችዋን ንጹሂቷን ኢትዮጵያ ለማቁየት ግዴታ ወጣቱም ሀላፊነት አለበት ብዬ ነው ማስበው ስለዚህ እንግዲህ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አሁን ላይ ደግሞ ወጣቱ እንደምንም ብላችሁ ሀገራችሁን ለማቆየት ዜጎቻችሁን እንዲሁም ደግሞ ለማቆየት ከፈለጋችሁ አሁን ነው ሰአቱ ብዬ ነው ማስበው ማለት ነውና አሁን ትላንትና ምንም አይነት ያን ያህል ተቃውሞ የለኝም ስለ ዘፋኙ ዲሽታ ጊናሁን በስንት ሚሊዮን የሚቆጠሩ ህዝብ በተሰበሰቡበት ወጣቱ እንዳይዘምት ለምን እዛሄዱ ይሞታል ለምን እንደዚህ ተብሏልኝ በነገራችን ላይ ሞትም እኮ ለሀገር ሲሆን ምንም አያስቆጭም ብሏል ቴዲ አፍሮ እውነቱን ነው እውነቱን ነው እዚህ ጋር ማለት ነው ለሀገር ብትሞት ነገ ስምህ ይነሳልኝ እንዲሁም ሞተህ ቢሆን ደግሞ ምንም ስምህም አይነሳም ማለት ነው ስለዚህ እሷ አሁን የተናገረው ነገር በመጥፎ ጎንም ወስዶት ሊሆን ይችላል በመልካሙም ሊሆን ይችላል በሁለት ነው እኔ በመጥፎም ሊወስዱ አልችልም በደህናውማ ግን በአሁኑ ሰዓት እንደዛ ማለት እሱ አልነበረበት ወጣቱ እየተነሳ ባለበት ሰዓት ሀገሩን ለማረጋጋት ኢትዮጵያን ለማቆየት የተሻለ ጊዜ ለማምጣት እየታገለ ባለበት ጊዜ እሱ ላይ ስንት ሚሊዮን በሚገኙበት ህብረተሰብ ፊት ለፊት ቆሞ ወጣቱ እንዳይዘምት ወጣቱ እንዳይሆን ብሎ የተናገረው ነገር እኔ እንዳ እኔ ትክክል አይደለም እሱ ትክክል ሊሆን ይችላል ምክንያቱም ሌላ ምንም ተስፋ የለንም ወጣቱ ተነስቶ ሀገራችንን እንዲመልሳት እና ወደ ነበረችበት ሰላሟ በእርግጥ ቶሎ ያ ሰላሟ ባይመለስም ግን ቀስ በቀስ ነው እና ሁሉም ነገር ቀስ በቀስ እንዲስተካከል ማለት ነው እና በውጭ ሀገራትም እያየን ነው ምን ያህል ኢትዮጵያን ለመጣል እየታገሉ እንደሆነ እያየን ነው ሶሻል ሚዲያ ላይ ማለት ነው ስለዚህ አሁን ላይ እውነት ኢትዮጵያዊ ከሆናችሁ ኢትዮጵያን የምትወዱ ሰዎች ካላችሁ ጊዜው አሁን ነው ብዬ ነው ማለት የምፈልገው እውነቴን ነው በቃ ይሄ ነው ስለዚህ ይሄ አንዘምትም ይሄ እንዲያኖን ምናምን እሺ እስከ ዛሬ ምንም የተሻለ ነገር የለም ህዝቡ እንደውም እየተፈናቀለ የተራበ የሞተ ነው ያለው ይሄ ሁሉ ነገር ምንድነው እጅና እግራችንን ይዘን ስለተቀመጥ ግን አሁን ላይ ሁላችሁም መነሳት አለባችሁ ብዬ ነው ማስበው ማለት ነው እንደኔ እንደኔ ይሄ ነው አስተያየቴ ምክንያቱም ማንም ተነስቶ እንደዛ ስለተናገረ ኢትዮጵያን አይተካትም ኢትዮጵያን አይመልሳትም ወይ አድርጎ ወደ ነበረችበት አይመልሳትም ይሄ ወሬ ነው ዝም ብሎ ማለት ነው ስለዚህ እባካችሁ አንዳንዶቻችሁ ደግሞ ይሄ በመጥፎ የምትአስቡ ሰዎች አላችሁ እናንተም ልቦና ሰጣችሁና እንግዲህ ለኢትዮጵያ ጠላት ለኢትዮጵያን ደግሞ መጥፎነት የምትመኙ ሰዎች በሙሉ እንግዲህ እግዚአብሔር እንደሚፈርድባችሁ እርግጠኛ ነኝ ሁላችሁም ማለት ነው የዛሬው መልእክት ይሄ ነው እንግዲህ ኔ የተሰማኝን ስሜት የተናገርኩት ማለት ነው ሁሉም በአቅሙ መነሳት አለበት ሀገራችንን ከመፈራረስ ታዱናት አላችሁ ብዬ ነው ማስበ ተስፋዬ እንግዲህ ናችሁ እግዚአብሔር አምላክ የተሻለ ጊዜ ያምጣልን ማለት ፈልጋለሁ ሰላም እደሩልኝ